ማህበረሰባችን ላይ ያለው ካንሰር ምንድነው የሚለው ነገር ኢን ጀነራል ወይም ደግሞ በጠቅላላ ያለው ግንዛቤ በጣም አነስተኛ ነው ብለን አስባለን። ካንሰር ማለት ከየትኛውም የሰውነታችን ክፍል ከጸጉር ጫፋችን ጀምሮ እስከ እግራችን ጥፍር ባለው ህዋሶቻችን ላይ ሊነሳ የሚችል የበሽታ አይነት ሲሆን በቁጥር ሰውነታችን ሊቆጣጠረው ከሚችለው በላይ የነኚ ህዋሶች ወይም ደግሞ የነኚ ሴሎች ከመጠን በላይ በቁጥር መጨመር ወይም ደግሞ ከመጠን በላይ የሳይዝ ወይም ደግሞ የመጠን መጨመር ካንሰርን እንለዋለን ማለት ነው። መንስኤ ምን ሊሆን ይችላል? ብዙ ጊዜ በተደረጉ ጥናቶች ኢትዮጵያን ጨምሮ እንዲሁም ዓለም ላይ በተጠኑ ጥናቶች የሚያሳየው ምንድነው? የመጀመሪያው ነገር ይሄ ዘረመላዊ ለውጥ የምንለው ማለት ነው። ይሄ ጄኔቲክ ሙቴሽን የምንለው ከመጠን በላይ ውፍረት መጨመር ወይም ኦቤዚቲ የምንላቸው ከልክ በላይ አልኮል መጠጥን ማብዛት፣ ሲጋራ ማጨስ፣ አሁን ደግሞ እየበዛ ያለው ይሄ ቴክኖሎጂያዊ ሂደቱ በጣም በመጨመሩና የአኗኗር ዘይቤያችን ከመቀየሩ የተነሳ ብዙ ሰው አይድል ሆኗል ወይም ደግሞ እንቅስቃሴ አይሰራም፣ እንቅስቃሴ የማድረግ አቅማችንም እየቀነሰ ነው። ከዛ ውጪ ስፔሲፊካሊ ለምሳሌ የተለያዩ ካንሰር አይነቶችን በምናይበት ጊዜ ይሄ ቫይራል ኢንፌክሽን የምንላቸው የተለያዩ ኢንፌክሽኖች ለካንሰር ሊያጋልጡ ይችላሉ። ለምሳሌ ማህፀን በር ካንሰርን፣ የጉበት ካንሰርን በምናይበት ጊዜ እነኚህ ሄፓታይተስ ቫይረስ፣ ሂውማን ፓፒሎማ ቫይረስ የምንላቸው ቫይረሶች ለካንሰሩ ሊያጋልጡን ይችላሉ ማለት ነው። ሰራተኞች ደግሞ እንደዚሁ በሚሰሩባቸው አካባቢዎች ለኬሚካል በሚጋለጡበት ጊዜ ለምሳሌ እንዲሁ በቀላሉ እንኳን በምናይበት ጊዜ ከአንገት በላይ ያሉ ካንሰሮች በአፍንጫ፣ በአፍ፣ በምናምን ላይ በቀላሉ ይሄ አየር ቱቦዎችን ተከትለን በምናይበት ጊዜ እንዲሁም ደግሞ ከቆዳ ጋር ዳይሬክት ንክኪ ወይም ደግሞ በቀጥተኛ ንክኪ ሊደረግባቸው የሚችሉ ኬሚካሎች ላይ የሚሰሩ ሰራተኞች ለዚህ ካንሰር የተጋለጡ ሊሆኑ ይችላሉ። የማህፀን በር ካንሰር ምርመራን አንዲት ሴት በፈረንጆቹ ከት ፖይንት ከሆነ ከ21 አመት በላይ ከሆናት በየሶስት አመቱ እየሄደች ምርመራ ታድርግ ሬጉላርሊ ነው እየተባለ ያለው። ይሄ ሰክሰስ ሬታችሁ በህክምናው አራተኛ ነው ባለው እንደው ሶስተኛ ወደ ሁለትም የተጠጋ ስለሆነ እንውሰድና አራተኛ በዛ በላይ የሆኑ ደረጃዎች ታክሙ የመዳንን ተስፋቸውስ ምን ያህል ነው? ጥናቱ ምን ይላል? ይድናሉ። አሁን ኖርማሊ ምንድነው ኪዩርን ለምሳሌ በካንሰር ህክምና ውስጥ ሙሉ በሙሉ ድኗል የሚለውን ቁጥራዊ መረጃ ሳይሆን ሪሰርቹ የሚያስቀምጠው 5 ኢየር ሰርቫይቫል ይሏል ወይም ደግሞ በአምስት አመት የመኖር እድል ይሏል። ያንን ታስቀምጦ በጠረጴዛ ተቀምጧል። ቴብል አለው ራሱን ይቻላል በስቴጁ መሰረት ማለት ነው። ኢቭን ደረጃ 3 እኮ ምን ነው ቀደም እንዳወራነው 40%ዎቹ በህክምናው አግኝተው በዚህ በ5 ኢየር ሰርቫይቫል ሰርቫይቭ ያደርጋሉ ኪዩር የምንለውን ነገር ያገኛሉ እንላለን። ኢቭንስ ደረጃ 4ም ከሆነው አፕሮፕሪየት ህክምናው የተቀመጠውን በጥናቱ የተደረገውን ካገኙ እድላቸው ትንሽ ነው እንጂ እስከ 20% ያክል 15% ያክል ይድናሉ እንላለን። ግን እንደየበሽታው ይለያያል። አንዳንድ በሽታዎች አሉ ደረጃ 4 ላይ ሲደርሱ ሙሉ ለሙሉ የመዳን ቻንሳቸው 0 የሚሆኑ አሉ፣ 5% በታች የሆኑ አሉ። እነኚህ ግን ያ ቁጥራዊ መረጃ ሙሉ ለሙሉ አይገልጻቸውም። እኛ ምን ፈልገን ስለ ካንሰር እያወራን ያለ ነው ዶክተር፣ ይሄ ካንሰር ጉዳይ በጣም አሳሳቢ እንደመሆኑ መጠን ተማሪዎች ልጆች ለምንድን ነው በትምህርት ቤት ደረጃ ካሪኩለም ተቀርጾ የማይማሩት የሚል ሐሳብ እያነሳ ነበር ያቋረጥነው ረፍት ይወጣ ነው። በትክክል አሁን ከእንግዳችን ማብራሪያ ገለጻ እንደተረዳሁት በዚህ በሽታ ጉዳይ ላይ ትልቁ ነው ያገኘሁት የግንዛቤ ነው። በቃ በሽታውን የማወቅ በሽታው ምንድነው፣ እንዴት ይሰራጫል፣ እንዴት ይታከማል፣ ምን ያህልስ በማህበረሰብ ውስጥ በርደን ወይም ጫና ይፈጥራል የሚለው ነው በትክክል ቁልጭ አርጎ ያሳየኝ የሱ ገለጻና ከዚህ ተነስቼ ትልቁ ነገር ይሄን በሽታ የመከላከል ስራ ማህበረሰቡን በተለይም ተጠቂዎችን እናቶችን የማብቃት የማሳወቅ የማስረዳት ካምፔን የማድረግ ምክንያቱም እንደኛ አገር አሁን እሱ እንደነገረን ኢቭንስ ይሄ በፓፒሎማ ቫይረስ ወይም የማህፀን ጫፍ ካንሰር ያለው ነገር ኦልሞስት እስከ መጥፋት ድረስ እንደሚደርስም ነው ትንበያውን የነገረን። ይሄ ማለት የንቃተ ህሊና የበሽታው ምንነት የማወቅ የመጠንቀቅ ነውና እንደ ማህበረሰብ ደግሞ ስንመጣ በእኛ ሀገር ይህንን ነገር የምናገኘው በተለይ ወጣቶችን አሁን ክትባቱ ጉዳይ early age ላይ ያሉ ነገሮች ናቸው። እነዚህ አናቶችንና ሴቶችን የሚያጋልጹ ነገሮች ደግሞ የማህበረሰብ መስተጋብሮች ናቸው። እነዚህን መስተጋብሮች አንደኛ ወይም በህግ ማቀፍም ሊሆን ይችላል በትምህርት ማቀፍም ሊሆን ይችላል እና ይሄ ፖሊሲ ኢምፕሊኬሽን ማለው ብዬ ነው ማስብና ይሄ በተለይ እንቅስቃሴው አለ ባገሩ ውስጥ ምን ያህል እንትን በለ early marriage እሱን ብቻ አይደለም የሚገርመው ነገር በአንድ ድንጋይ ሁለት ወፍ ነው።
አዚ ቀደም በተለያየ ጊዜ አንቺና እኔ ማንስተሮን ኤርሊ ማሬጅ ላይ የተለያየ ሴቶች አካለመጠናቸው ሳይደርስ ለተለያየ በሽታ ኢንክሉዲንግ ፊስቱላ የተባለው ብዙ በሽታ ነው። ይሄ ፓታይተስ እንት ወይም የጉበት የተለያየ ነውና እንዲህ አይነት ነገሮችን በጣም ጥብቅ የሆነ ሬጉሌሽን ልንለውም ትችላለን። ህግ ከልካይ አጋጅ ህግ መውጣት መቻል አለበት በዚህ ጉዳይ ምንም የሚያሰረ። ሌላው እንዳልኩሽ የውቀት ጉዳይ ነው። የውቀት ጉዳይ ደግሞ በብዙ ማህበረሰቡን በተሰብ ልናገኘው የምንችለው በትምህርት ነው። ስለዚህ ይሄ በሆነ ትምህርት ወይም በባዮሎጂ ወይም በስነ ህይወት ትምህርት ሊሆን ይችላል ወይም በቋንቋ ምንባብ ሊሆን ይችላል። እንደነዚህ እንደነ ዶክተር ባሉ ሰዎች በባለሙያዎች በጣም አስተማሪ በሆነ መልኩ ከቋንቋ ሰዎች ጋር በመነጋገርም ትምርቱን መስጠት ይችላል። ስለዚህ እኛ ደግሞ አፎርድ ማድረግ ምን ይችላል ይሄንን ነው እንደማበረሰብና እዚያ ላይ ትኩረት መደረግ አለበት። ካምፔናችን ወደዚያ መናለበት አለ እንዴ? አይ ቲንክ ያው በትምርት ቤቶች አካባቢ ምን አለ እስኪ? በትምርት ቤቶች ስፔሲፊካሊ ባይኖረንም አይ ቲንክ በመንግስት ደረጃ በተለይ ማህፀን በር ካንሰርና ጡት ካንሰር ላይ አሁን ጥሩ እንቅስቃሴ አለ ብዬ ነው የማስበው። በፖሊሲም ደረጃው ሙሉ ለሙሉ ፖሊሲው ተቀይሯል ብዬ ነው የማስበው። መጀመሪያ ላይ የነበረው የኮሙኒኬብል ወይም ደግሞ ተላላፊ የሆኑ በሽታዎች የነበረው ፖሊሲ አሁን ሙሉ ለሙሉ ወደ NCD ወይም ደግሞ ኮሙኒኬብል ዲዚዝ ተላላፊ ያልሆኑ በሽታዎች ላይ ጥሩ ትኩረት ተሰጥቷል። እናንተም እንደነገራችሁኝ በእናንተ ውይይት መሰረት ስለ ስኳር፣ ስለ ደም ግፊት፣ የእንቅስቃሴ ከአለማረጋ የሚመጡ በሽታዎች እንዲሁም ደግሞ ካንሰርንም እንደዚሁ ጨምሮ በጣም ብዙ በሽታዎች ላይ እነኚህ ነን ኮሙኒኬብል ዲዚዝ ስላሉ መንግስት ጥሩ እንቅስቃሴ ያደረገ ይመስለኛል። ነገር ግን በቂ ነው ወይ ማህበረሰቡ ጋር በተጨባጭነት ደርሷል ወይ ስንል ኢቨን ሜንስትሪም ሚዲያው ምን ያክል ደርሷል ወይም ደግሞ ይሄ አሁን በቴሌቪዥን እናንተ አሁን እዚህ ጋር ጋብዛችሁን ስለ ካንሰር ምትታናግሩን ምን ያክሉ ሰው ራሱ ግንዛቤው ኖሮት ነው የሚጠይቀው? ሜንስትሪም ሚዲያው ላይ ራሱ ስለ ካንሰር ብዙ አይወራም። እኛ እንደውም ዊትራይ አሁን ለምሳሌ ብዙ ጊዜ የምናደርገው ምንድነው ሶሻል ሚዲያ ፕላትፎርሙን ነው የምንጠቀመው። ለምንድነው አሁን ወጣቱ በተለይ ልጅ የሚባለው ይሄ 10ዎቹ ውስጥ 20ዎቹ ውስጥ ያለው መስራት የሚችለው ጉልበት ያለው ወጣት ለቴክኖሎጂው ቅርብ ነው ስለሆነ ለምሳሌ ሃኪም ገጽ የሚላል ሃኪም ፔጅ የሚባል ከመጣቆት ከሆነ ፌስቡክ ላይ ሊንክዲን ላይ እንዲሁም ደግሞ ትዊተር ላይ እዛ ላይ በጣም ብዙ ጽሁፎች ጽፋለሁ። ለምን ከማየው ነገር አንጻር አንዳንዴ እንደውም ሰዎችን እንዲስቡ ማረገው ምንድነው በኬዞች ስማቸውን ደብቄ አንዴ በጣም በሚገርምኝ ሁኔታ ሁለቱም የጡት ካንሰር ታካሚዎች ናቸውና በአንድ ሳምንት ውስጥ ያገኘዋቸው ልጅ ወልደው በአንደኛው ሳምንታቸው ላይ ነው የመጡልኝ እና በሚገርም ሁኔታ ለማጥባት ሲሞክሩ ነው ጡታቸውን ሲፈትሹት እብጠት ያገኙት። እንዶም አንደኛዋ በሚገርም ሁኔታ ከጡቷ ላይ አልፎ አጥንቷ ላይ ተዛምቶ ደረጃ 4 የደረሰ ስቴጅ 4 ብሬስት ካንሰር ነው ይዛ የመጣችው። የሚገርመው አሁን ህክምና ሰጥተናት ምን ብለናት በጣም ደና ነች ያስቲ ድረስ አላወቀች ምን ሙሉ ለሙሉ እንዶም አሁን ጨረር ለጡቷም ለዛ ለእጇም እየሰጠናት ጥሩ ሁኔታ ላይ ናለች ከአመት በኋላ ምናምን ማለት ነው። እና አንዳንዴ ማህበረሰባችን ጋር የተደረሰው ነገር ወይም ደግሞ ተደራሽነታችን በጣም ውስን ነው። ሶኛ እነኚህን ሶሻል ፕላትፎርሞች በተለይ ሀኪም ገጽን በጣም እንጠቀማለን። በኔ በኩል ቲክቶክ ላይ ራሱ አይ ትራይ እንግዲህ ባለችን ጊዜ ሞክራለሁ። አዎ ላይክ ሞክራለሁ። ላይክ አንዳንዴ ጥያቄዎች ይበዙና ልክ ስናስተምር ጥያቄዎች ይበዛሉ። ያንን የማስተናገድም ጊዜ ሊኖር ያስፈልጋልና ወደ ኋላ ሪስትሬን ላረግ ይችላል እንጂ በዩቲዩብ አሁን ላይ ህይወት ፋና ሆስፒታል እኔ በመሰራበት ሐረማያ ዩኒቨርሲቲ ምን ያረግን ነው የጡት ካንሰር ታካሚዎችን እነኚህ ሰርቫይቭ ያደረጉትን አሸናፊዎቹን እነኚህ ሻምፒዮኖቹን ሰብስበን ወይዘሮ ሙሉ የምትባል በጣም ጎበዝ እንስት አለችን። አፋን ኦሮሞ ትችላለች፣ አማርኛ ትችላለች፣ ሌሎችም ቋንቋዎች ትሞክራለች። እና ወጣ እሷ ጡት ካንሰር ታካሚ ነበረች። አዲስ አበባ ድረስ መጣ ጥቁር አንበሳ ታክማ ድና እኛ ጋር ክትትል ያለች እንስት ነች። ላለፉት 3 አመት 4 አመታት እሷ ወጣ ያስተማረች ነው ድሬዳዋ ድረስ በመሄድ ኢቨን አሁን አዲስ አበባም እንደውም አምጥቼ ማሳይሻለሁ ያልኳን ነበር። ለምን የኢትዮጵያ ካንሰር ማህበርም ያቋቋሙ በጣም ጎበዝ እንስቶች አሉ። የኢትዮጵያ ካንሰር ማህበር ጥቁር አንበሳ ትምህርት ቤት ፊት ለፊት ነው የሚገኘው ቸርችል ጎዳና ላይ እና እዛ ላይም አሁን በጣም 3 ጎበዝ እንስቶች አሉ። እነሱ ለምሳሌ ቴሌግራም ገጻቸውን ብገቡ በየጊዜው ይለቀቃል። እዛ ላይ የካንሰር ሰርቫይቨር ናቸው 20 አመታቸው ያለፈ አሜሪካ የሚኖሩ እንስቶች ናቸው። ጎበዝ እንስቶች ጡት ካንሰርን አሸንፈው ድነው ጡት ካንሰር መዳን ይችላል ማህበረሰባችን መጠቀም አለበት ብለው በአደባባይ ወጥተው የሚያስተምሩ ንስቶች ማለት ነው። እነ ወይዘሮ ሙሉንም እኛ አሁን ምንድነው ያረግን ያለ ነው ተደራሽነቱን ለመጨመር በየክልሉ እንደዚሁ ዶክተር ቢኒያም አዳማ የሚሰራ ኦንኮሎጂስት ነው የካንሰር ሐኪም ስፔሻሊስት ነው። እሱም እንደዚህ አይነት እንቅስቃሴዎች ጡት ካንሰር ላይ ስፔሲፊካሊ ለመስራት ሞክሮ ምንድነው የምናደርገው የጀበና ቡና አርገናት እሺ፣ ጀበና ቡናችን ብዙ ነገር ነች አይደል? ስነ አእምሮ፣ ስነ ልቦና በጣም ብዙ ነገር ዲስከስ እናደርግባታለን። ኢኮኖሚ ምናምን አይደለ? ያን በምንወያይበት ጊዜ ይሄ
ፈረንጆቹም ነው ይታል ሳይኮቴራፒ ይሉታል አይደል እርስ በራስ በመንወይበት ጊዜ እንተነፍሳለን ያለንም ጭንቀታችን ምናም ሶ ምን አረግ ነው እነኚህ የተጨነቁ እናቶችን በኬሞቴራፒ በጨረር በመናም ከማከም ውጪ ለምን እርስ በራሳቸው እንዲወያዩና እንትን እንዲሉ አናረግም በማለት ፎከስድ ግሩፕ ዲስከሽኑን ከትራዲሽናል ኮፊ ሴርሞኒው ጋር አገናኘው ነውና እንዲወያዩ አረግንበት ከዛ ያቺ እንስት ሻምፒዮን የሆነችው ጡት ካንሰርን ያሸነፈችው እንስት መጣ እንድታስተምር በጣም በቃ የሚገርም ልዩነት ነው ያለው የሚያለቅሱ አሉ እናቶች በማህበረሰቡ የተገለሉ አዎ የተጎዱ ልጆቻቸውን ቀና ብለው ማየት የማይችሉ በቃ የሚጨነቁ ለልጆቻቸው ለልጆቻቸው ሁላ መናገር እስኪከብዳቸው ድረስ ቆስሎ ፈንድቶ የሚመጡ እናቶች እና ያን ሁላ ነገር በመናይበት ጊዜ ቀደም ዶክተር እንዳለው ለማህበረሰባዊ ተደራሽነቱ በጣም ዝቅ ነው እና ይሄንን ነገር ደግሞ ለማስፋት ዝቅተኛ ከመሆኑ የተነሳ ሰብሰብ ብሎ በትምርት ካሪኩለም ተቀርጾ ቢሰጥ በጣም የተሻለ ነው ነገር ግን እኛ በዛ አልቆምን መንግስት መጥቶ ያን ነገር እስከሚሰራልን ደሞ እናንተ አሁን ዛሬ የሰራችሁትን እዚህ ጋር ምን ሰራውን ቪዲዮና ቀረጻ ምን ያክል ሰው ይመለከቷል እኛም አሁን ሼር ለማድረግ እንሞክራለን ለብዙ ሰው ለማበረሰቡ ከበሽታው በፊት እኛ በበሽታው ተይዞ እንዲመጣን ፈልግ መጀመሪያው የሐኪሙ ፍላጎት በበሽታው እንዲመጣ አይደለም ቅድመ ምርመራ እንዲያደርግ ነው ስክሪኒንግ እንዲያደርግ ነው ጡት ካንሰር ለምሳሌ ምርመራ መደረግ አለበት ከመቼ ጀምሮ ከ40 አመት በላይ የሆነት እንስት በሙሉ ቢያንስ በአመት አንዴ በካንሰር ስፔሻሊስት ሐኪም ወይም ደግሞ በቀዶ ጥገና ስፔሻሊስት ሐኪም ጡቶቿን ማስፈተሽ አለበት ያን ብቻ አይደለም ካስፈለገ ደግሞ ማሞግራፊ የሚባል በጡት ራጅ ጡቶቿን ልታስፈትሽ ትችላለች ወይም ደግሞ አልትራሳውንድም እንደዚሁ ሊጠቅም ይችላል ከ20 አመት እስከ 40 አመት ያሉ እንስቶች ደግሞ ምን ማድረግ ይችላሉ ሰልፍ ብረስት ኤግዛሚኔሽን የሚባል ራስን በራስ ጡትን የመመርመር ጡትን የመፈተሽ ቪዲዮዎች አሉ የሚገርሙኛው ሁላ የሰራናቸው ቪዲዮዎች አሉ ጥቁር አንበሳ ተማሪ በነበርንበት እንዴት ራሳቸውን በራሳቸው የጡት ምርመራ የጡት ፍተሻ ማድረግ እንደሚችሉ ማለት ነው ሶ እነኚህ ነገሮች ማድረግ ምን ይችላል ከሆነ ሰው ራሱን ከካንሰር መጠበቅ ይችላል ቀደም ያልናቸው ሪስኪ ቢሄቪየር ለምሳሌ ማህፀን በር ካንሰር ወይም ማህፀን ጫፍ ካንሰር እኮ ሌላ ነገር አይደለም አሁን በብዛት የሚያመጣው ይሄ ቫይረስ ነው ካልን ሂዩማን ፓፒሎማ ቫይረስ ነው ካልን ይሄ ቫይረስ መከላከያ መንገዱ ምንድነው ይሄ ሪስኪ ቢሄቪየር ወይም ደግሞ ስነ ስርዓት ያጣ ጾታዊ ግንኙነት ከተለያዩ ጾታዊ በጣም ብዙ ጾታዊ ግንኙነቶች ማድረግ ወይም ደግሞ ብዙ ፓርትነሮች እንደኝ ቦይፍሬንድ ገርልፍሬንድ ማብዛት ጥቅም እንደሌለው እንደውም ጉዳት ሊያመጣ እንደሚችል በኋላ ላይ ካንሰር ችግሩ 10 አመት ይፈጃል ዛሬ የተደረገው ነገር ነው ከ10 አመት በኋላ ካንሰር የሚያመጣው እቺ እንስት እቺ ልጅ ልታየው አይችልም ይሄን ጉዳት ወዲያው ጊዜ ይፈጃል ያ በሽታ እስኪመጣ ለሷም ብቻ አይደለም ለወንዱም ለራሱ የጎንዮሽ ጉዳቶቹ በጣም ብዙ ናቸው ይሄንን ሪስኪ ቢሄቪየሮች በመኖሩ ምክንያት ሶ ሂዩማን ፓፒሎማ ቫይረስ ራሱን ይቻሉ ብዙ ተግዳሮቶች ያሉት ቫይረስ ነው የማህፀን በር ካንሰር ብቻ አያመጣም የቮልቫር ካንሰር ምን ነው ይሄ ማህፀን ላይ ውጪ ያለውን የቮልቫ ካንሰር ያመጣል የጉሮሮ ካንሰር ያመጣል በጣም ብዙ አይነት በሽታዎች አሉ። የጉሮሮ ካንሰር አንዳንዴ አሁን ዘመን አመጣሽ እንትን አለ በአፍ ጭምር ስለ ወሲብ ፍላጎቱ አሁን እየጨመረ ነው። ለዛ ነው ቀደም ያልኩት ይሄ ከቴክኖሎጂው አድቫንስመንት ከመጨመሩ የተነሳ ይሄ ለቴክኖሎጂው ቅርብ ከመሆናችን የተነሳ ቤተሰብ ዲስከስ ካለማድረጉ አሁን ምን ያክልኛ ቤተሰቦች ጾታዊ ግንኙነት በወንድና በሴት መካከል እንደዚህ ነው መደረግ ያለበት ከተደረገም ደግሞ እንደዚህ አድርጉ አጠቃቀሙ እንደዚህ ነው መደረግ ያለበት በዚህ እድሜ ላይ ነው ብሎ የሚያስተምረው ምን ያክል ስለሆነ ልጆች ወዴት ይሄዳሉ እነኚህ ልጆች ጎናቸው ካሉ አጠገባቸው ካሉ ትምርት ቤታቸው ይዘው በሞባይል ይዘው ከሚመጡ ልጆች ይማራሉ እነሱ ደግሞ የተማሩት ከምንድነው ይሄ ፖርኖግራፊ ወይም ደግሞ አጉል ቪዲዮዎች በዛ ይማራሉ ያ ላይ የሚማሩት ነገር ለነሱ ጤነኛ ጾታዊ ግንኙነት ያ ነው ብለው እንዲያስቡ ያረጋቸው በጣም አስቸጋሪው ነገር ጤነኛ የሆነ ጾታዊ ግንኙነት እንኳን ምን እንደሆነ ለልጆቻችን አናስተምር አንድ ኤግዛምፕል ልስጣችሁ ለምሳሌ ጾት በቀደምም በዲስከሽናችን እንዳነሳ ነው ክትባቱ የሚሰጠው ኖርማሊ ከ9 አመት እስከ 15 አመት ላሉ ልጃገረድ እንስቶች ነው በሆነ ትምህርት ቤት ላይ ክትባቱ ሊሰጥ በተሄደበት ጊዜ የሆነው ነገር ምንድነው ጾታዊ ግንኙነት ላልጀመሩ እንስቶች ነው የክትባት የሚሰጠው እና ጾታዊ ግንኙነት ያላደረጋችሁ ልጆች መታችሁ ክትባቱን ሰዱ ታብሎ አናውንስ ይደረጋል ኦፊሻሊ ያ በሚደረግበት ጊዜ በጣም ብዙ ትምህርት ቤቱ እንስቶች ይወድቃሉ እኛ ሂስቴሪያ እንደዋለ እንደምንለው ማለት ነው አዎ አስመስለው ይወድቃሉ ያው ያንን ያው ሐኪሙ ያቋል ጤና ባለሙያው ያቋል ያው ደም ግፊትም መለካት የተለያዩ ነገሮችን ታረጋለህ እነዛን ካረጉ በኋላ ገባቸው ሶ ምንድነው ያረጉት መረጃውን ለመሰብሰብ ሚኒ ሪሰርች ነገር አድርገው ምክንያቱን እንዲነግሯቸው ሶ ያን ወረቀት በሚበትኑበት ጊዜ አቨሬጅ ኤጅ ኦፍ ሴክስ እዛ ትምህርት ቤት እዛ ሃይ ስኩል ላይ የነበረው 13 አመታቸው ሲጠና ጾታዊ ግንኙነት የሚጀምሩበት አማካይ እድሜ የነበረው 13 አመት ነው ስለሆነ አንዳንዴ የኔ ልጅ ይሄን አያረግም የኔ ልጅ እቺን አታረግም እንደዚህ ነው የኔ ልጅ
ምናምን ሚል ቤተሰብ ፕሮቴክት የሚያደርገው ነገር አለ እንዳይማሩ የሚያደርግ ሪፕሮዳክቲቭ ሄልዝ ሲስተሙ በጣም ይሄ ስለ ስነ ተዋልዶ ምናስተምርበት መንገድ ልክ ነው ብያል አስብም ያው ብዙዎቻችንም ተምረናል ግን የተማርንበት መንገድ ደግሞ ራሳችንን እንድንጠብቅና እኛን የሚያበቃ መሆን አለበት ልጆች ሲማሩ ቲኔጀሮች እኮ እነኛ 13 ያሉ ልጆች አሁን ጥለውን ይሏል በቃ ቴክኖሎጂ እጃቸው ላይ ነው አሜሪካ ያለ ነገር ማየት ይችላሉ አውሮፓ ላይ ያሉ ነገር ማየት ይችላሉ መደባበቅ አይሰራም ቤተሰብ ሊቆጣጠረው ከሚችለው በላይ ውጪ ነው አንድ ሰው ሞባይልና ቲክቶክ ኢንተርኔት ሲሰጥ ልጁ ከሱ ቁጥጥር ውጪ ነው ሊትራሊ ማለት ነው ያ ብቻ አይደለም እኛ እንኳን አሁን በዚህ እድሜ እኮ ይቆጣጠረናል ቴክኖሎጂ በትክክል ከሆነ ሰዓት መተኛት እየፈለገ ሰውነታችን ሳንተኛ ያንን ቪዲዮ ማየት ወይም ደግሞ ያንን ፈልገውን ፊልም ማየት እንጀምራለን ስለሆነ ይሄ ነገር አይምሮአችን ቁጥጥር ውጪ በላይ ይሆንና ለእንደዚህ አይነት ተግዳሮቶች ይዳረጋል ማለት ነው ሶ ማስተማር ያለብን ጾታዊ ግንኙነቱ ምን መሆን አለበት ምን አይነት ነው ትክክለኛ ጾታዊ ግንኙነት ለክ በተለያዩ በመስጊዶች ሊሆን ይችላል በቤተክርስቲያኖች ሊሆን ይችላል በትምህርት ቤቶች ሊሆን ይችላል ይሄ ነገር ቤተሰብ ቁጭ አርጎ ማስተማር መቼስ ነው መጀመር ያለበት ካላለ በስተቀር ይሄኛው ትውልድ ላይ አሁን እየተደረገ ያለው ልቅ የሆነ ግብረ ስጋ ግንኙነት ችግሩ የዛሬ 10 አመት 15 አመት ነው የሚመጣው አሁን ላይ ያለው በሽታ እያየነው ያለ ነው የዛሬ 10 እና 10 አመት የነበረ ነገር ሶ በጣም መጠንቀቅና ትምርቱ ደግሞ እንደተባለው በካሪኩለም ተቀርጾ ልጆችን አይምሯቸውን ሊያውቅ በሚችል ደረጃ ሳይሆን ቀለል ብሎ ሊረዱት በሚችሉት መንገድ በሽታ እንደዚህ ለማጣል ሲምፕል መሳሳም ነው ዋጋ መስጠት ነው የህይወት ዋጋ መስጠት ነው ትምርቱም እንደዛ አርጉ ነው ሲምፕል መሳሳም ሰዎች የማያውቁት ነገር ሲምፕል አንድ ሰው ምራቁን በሚለዋወጥበት ጊዜ የተለያዩ ፈሳሾች በሚለዋወጥበት ጊዜ ቀደም እየነገራችሁኝ ነበር ሄፓታይተስ ለምሳሌ አይደለ በላብ ሰውኮ ላብ ሙሉ ሰውነቱ አውልቆ ጾታዊ ግን በሚያረግበት ጊዜ እንዶም የባሰ ብዙ ፈሳሾች ነው የሚለዋወጠው ሰው አብሮት ከመቀመጠው ሰው ጋር እንደው ስፖርት ከመሰራበት እንደው አንዳንድኛ ጂም ላይ እንኳን ስትሄዱ ራሳችሁን ጠብቁ ለምን ላበት ስለሚኖር በጣም ብዙ ስለሚኖር ኮንታክት ቦዲ ኮንታክት በተለያየ መንገድ ሚኖር ከሆነ ሊያጋልጥ ይችላል ብለን እንኳን እንመክራለን መሳሳም በራሱ ኢፕስቴን ባር ቫይረስ የምንለው ራሱ ለተለያየ በሽታዎች ሊያጋልጥ የሚችል ኪሲንግ አልሰር የሚል አልሰር ለሚያመጣ በሽታው ራሱ ያጋልጣል ሶ ቀለል ብሎ በልጆች ጭንቅላቶች የሚታዩ በፊልም በምን ቀለል ተብለው እንዲታዩ የተደረጉ ነገሮች ከባድ መሆናቸው ደሞኛ ካላስተማርናቸው ልጆች ሙሉ ለሙሉ የመቀበል ሂደታቸው ከፍተኛ ነው። በጣም አስፈሪ የሚሆን ይመስለኛል ከ10 አመት በኋላ ከ20 አመት በኋላ አሁን ይሄን ጀነሬሽን ስናየው እንዳልነው የማህፀን ካንሰር ቁጥሩን በጣም የሚጨምር ይመስለኛል አሁን ባለንበት ትሬንድ ከቀጠልን የጎሮሮ ካንሰርም ጭምር በተመሳሳይ የሚጨምር ይመስለኛል ካለን አሁን ትሬንድ የተነሳ ላሁን ሜድስኬፕ ላይ ስንሄድ ላሪንጃል ካንሰር ለምሳሌ ይሄ ቮይስ ቦክስ የምንለው ወይም ደግሞ ላሪንጃል ካንሰር የምንለው ካንሰር በፊት የሚያመጣው ትልቁ ሪስክ ፋክተር ወይም ደግሞ መንስኤ ተብሎ የሚታሰበው ሲጋራ ማጨስ ነበር ሲጋሬት ስሞኪንግ ነው አሁን በተውት ሂማን ፓፒሎማ ቫይረስ ነው ለምን because of oral sex ወይም ደግሞ ወንዱ ወይም ደግሞ ተባአት ነው የሚባለው አይደለም ጾታዊ ግንኙነት በአፍ ሊደረጉ የሚችሉ ያንን በሚፈጽምበት ጊዜ ያ ቫይረስ በጉሮሮ በመሄድ ያንን እንግዲህ ተመልካቾች ይሄን ሁሉ ነው ለወላጆች በተለይ ለልጆቻቸው መንገር ያለባቸው በፊልም ላይ የሚታይ በአፍ የሚደረግ ግንኙነት አልፎ የጉሮሮ ካንሰር እስከ ማምጣት በጣም ብዙ ኮምፕሊኬሽኖች እንዳሉ ወላጆች ማስተማር አለባቸው ለልጆቻቸው ምን መደረግ አለበት የሚለውን በትክክል ወላጅን የሚመለከተው ጭምር ይመስለኛል ዶክተር አባ እኔ አሁንም ትምህርት ስርዓቱ ላይ አልወርድም ይህን በሽታ ልንገንድ እውነቴን ነው የምልሽ የትምህርት ስርዓቱ አንድ ሰው በህይወት እኔ ትምህርት ተምሮ አንድ ሰው ተምሮ ህይወቱን በሙላትና በጤንነት እንዲመራ ካላደረገው ትምህርት ምን ይሰራል እውነቴን ነው ይሄ አሁንም ደግሞ ይሄ የትምህርት አሁን የምትልን ነገር ሁሉ ይሄ ክላስሩም የወላጅ የትምህርት ቤት የማህበረሰብ ያጠቃላይ አንድ ላይ ሆኖ ሲነርጀቲካሊ ሲሰራ ነው ለውጥ የሚመጣና ይሄ አሁንም የቀድም ያነሳው ነገር ይሄ የስነ ተዋልዶ ትምህርት በትክክል የመሰጠት አወሬ ማረግ አሁንም ዞሮ ዞሮ ምክንያቱም ወጣቱን ማህበረሰቡን ትልቁን ምናገኘው ትምህርት ቤት ስለሆነና ይሄ ጤና ሚኒስተርና የትምህርት ሚኒስተር አብረው ተጋግዘው መስራት ያለባቸው ነውና እኔ በዚህ በአዌርነስ ብቻ ብዙ ለውጥ ማምጣት እንችላለን ብዬ ያለው ተቋማት ራሱ ዶክተር እኔ በጣም የሚመለከታቸው ይመስለኛል አሁን ይሄ የምራባውያን ካልቸር ከእምነት እንትን ፈልቅቆ ያወጣ ወጣቶችን ፈልቅቆ ያወጣ ያለውና እንደዚህ ልቅ ለሆነው ለምንምድ ያጋለጠን ያለውን ራሱ እሱ ነው ሐኪሙን አሁን ከሳይንሱ አንጻር ያንተ ኮንሴፕት አለ ከሃይማኖቱ አንጻር ታቡ የተባሉ የሚከለከሉ ህግጋቶች አሉ። ይሄን ኮምባይን አድርጎ በደብ አድርጎ ለተከታዮቻቸው ሃይማኖት ተቋማት ማስተማር ያለባቸው ይመስለኛል። አዎ ዶክተር አባ አንድ ነገር ስትራይክ አረገኝ ወይም በጣም እንትን ያለኝ ይሄ በነገራችን ላይ የካንሰር በሽተኛ ይሉን ፈረንጆች
ካንሰር ሰርቫይቫል ወይም የኛ ተቋቋሚ ብሎታልና ጀግኑ እንደ ጀግና ነው የሚቆጠሩና ካንሰር ይሄ አንድ መጻፍ አለ እንደው በሌላ በኋላ ልናነሳው እንችላል የጡት ካንሰር አደገኛነት ይላል በሰለሞን ማምጎቤ ዶክተር የተጻፈ መጻፍ ነውና ይህ መጻፍ ለማቴዎስ ወንዱ የኢትዮጵያ የካንሰር ሶሳይቲ የተበረከተናል እንዴ አይነ ሰዎችንም በዚህው አጋጣሚ ልናመሰግናችሁ ታንኪው ልንላችሁ ይገባል እናዚህ መጻፍ ላይ እንደው አንድ ካንሰርን የተቆቋሙ ሰዎች ከተናገሯቸው የሚል እንደው አንዷን ባነብብት ፈቅጅልኝና እኛም በዚህ ላይ የምንሰራው ነገር ያለ ይመስለናል ከሱ ጋር ሆነ እነዚያና ምን ይላል ብዙ ሰዎች ለመኖር የተሰጣቸው ድል እናትናት አንድ እናትናት ብዙ ሰዎች ለመኖር የተሰጣቸው ድል አንድ ነው እኛ ካንሰርን ለተቆቋም ነው ካንድ በላይ ድል ተሰጥቶናል ለሁሉም ምክንያት አለው በጽናት መንፈስ ጠንካራነት ችግርን በድል መወጣት ጣፋጭ ነው ደስ ይላል እግዚአብሔር እርዳታ ጋር እንደገና እንደማልታመም ተስፋ አድርጋለሁ ልጆቼ ወደኔ እየጠቆሙ የኛ እናት ደስተኛ ናት በሽታን ስቃይን በድል አድራጊነት የተወጣች ነች ካንሰርን የመሰለ ትልቅ በሽታ ያሸነፈች ነች ህይወትን ተወዳለች ብለው ሳይወሩ ክብሬና ኩራቴ ከፍ ይላል ትላለችና አሁን እንደሱ ያለ ባለሙያ እንደዚህ ሲያመጣ ደግሞ እንደዚህ አይነት ነገር ኤግዛምፕለሪ የሆኑ ምሳሌ የሆኑ ነገሮች አሁን እንዶ ብናገኝና ምክንያቱም ፈረንጆች ነው ፍሮም ዘ ሆርስ ማውዝ ነው ከባለቤቱ መስማት እነሱ ፔኑንም ስለሚያውቁት እንዴት እንደወጡ እንደው የፕሮግራማችን አካል ብናርገስ እንዳይነሱ እንጂ ዶክተር ማህሌት የምትባል አሜሪካ የነበረች የጡት ካንሰር ታካሚ ታቃለ ኋላ ላይ በዮታል ቆይ ብዙ ይኖራል ብዙና እኔ ይሄ ልክ እንደ ፐርሰናል እንትሪ ነው ዊትነስ አርጌ የምናገረው በሆነ ወቅት ላይ በጣም አለ አይደለ ነገሮችን ጥልት አርገ ደብሮኛል ብለህ ምትተዋቸው ታኝታ ምትተው እነጥም ስትራግል ታደርግ ነበር ትታገል ነበር ፌስቡክ ላይ ምናምን ነገር ተለቃለች ቆይተዋልና የመጨረሻ ቀን ያየኋት ቀን እንግዲህ ያለች እንግሊዘኛና አማርኛ የቀየጠች ነው ተናገረውና ከዚህ በኋላ ኦክሲጅን ተደርጎላታል ኦሬዲ ድናለች ሁሉ ተብላ ነበር ታቃላ ተንሰርቫይቭ አርጋ ማለት ነው ኦክሲጅን ተደርጎላታል ተኝታለችና ኮንዲሽኑ ያስታውቃል ጥሩ እንዳልሆነ ይሄ የመጨረሻ ቪዲዮ ይመስለኛል ከዚህ በኋላ ምን እንደሚፈጠር መገመት ትችላላችሁ እግዚአብሔርና መስክኑ ጥቁር መልበሳ ያስፈልግም ወደ አባቴ ይሄድኩ ነውና የመጨረሻ ልክ ንግግሯ ሲያልቅ ፊቷ ላይ ያየሁት ፈገግታ ከብር ራሷን ያጸናበተች እኔ ተነሳው እሷ ሞተች ኦሬዲ ሳምንት አልሞላትም ስትሞት እኔ ግን ከተኛሁበት ደብሮኛል አስጠልቶኛል ካልኩበት ስሜት ተነስቼ የሆነ መስራት የነበረብኝን ስራ ሰራው ፈገግ ብላ ስትሞት ያነቃል ለየፈለኩት እንኳንና ካንሰር የሚያክል ነገር የተረፈ ሰው ካንሰርን ሲታገል ራሱ መታገል እንደሚቻል ህይወትን ማሸነፍ እንደሚቻል ማሳየት የሚችል ሰው ያነቃል ከህይወት ያነቃል ስለዚህ እንዳልከን አሁንም በርግጠኝነት ታካሚዎች አሉ የዳኑ ታካሚዎች አሉ እየታገሉ ያሉ ታካሚዎች ጭምር አሉ በሙሉ በሙሉ እንኳን ባይድንም እነዚህን አምጥተናቸው ካንሰር ምንድነው ከሚለው ኢቭን ሪስክ ምን ነበር እስኪ አንቺ መጠረጥሪው ሪስክ ምንድነው ከሚለው ጀመረን እስኪ እንዴት ያደረክሽ ነው ያለሽው አሁን ምን ሁኔታ ላይ ነው ያለሽው የሚለውን የስነ ልቦና ጥንካሬያቸውን ቤታቸው ሆኖ ለሚከታተሉን ተመልካቾቻችን እንደው ባንተ በኩል ብትጋብዝልን ምንም ችግር የለውም እኛ በጣም በሰራንበት ነገር ነውና ተማሪ ሞኝ ይጀምሩ በሚገርምሽ ሁኔታ ልክ የተማርኩት አንደርግራድ ወይም ደግሞ ቅድመ ምረቃ ዲግሪን የሰራሁት በህክምና ሐረማያ ዩኒቨርሲቲ ሐረር ነበር እና እዛ ሁለት አመት ድንገተኛ ህክምና ክፍል ነበር የሰራሁት ለሁለት አመት ጠቅላላ ሐኪም ሆኜ ከዛ ወደዚህ ወደ ካንሰር ህክምና ስፔሻላይዜሽን ለመማር ተቀላቀልኩ ማለት ነው እና ልክ ስቀላቀል ጥቁር አንበሳ ስመጣ እኔ የጠበቅኩት ለምሳሌ እኛ ካንሰር ሲባል ያኔ ስለማናክመው ይሄ ሞስት ፕሮባብሊ 7 አመት ይሆናል ሪፈር ነበር ምናደርገው ወደ ጥቁር አንበሳ ለምን ማከምም አንችልም ያንን ህክምና ምርዳታ መስጠት አንችልም ሪፈር ነበር ምናደርገውና የሚመስለኝ ቁጥሩ በጣም ትንሽ ያነክል እኛ ሀገር ያለም በሽታም አይመስለኝም ሁላ ነበር እንደ ተቀላላ ሐኪም ማለት ነው ከዛ ጥቁር አንበሳ መጣው በጣም ደነገጥኩ ለጓደኞቼ በጣም ያንን ቁጥር እየልኩ ነበር ምናደርገው ለምን እኔ ካንሰር የሚመስለኝ ምንድነው ይሄ ፊልም ላይ እንዳለው ጸጉሩ የተመለጠች በጣም የተጎሳቆለች ሰውነቷ የተጎዳ ምናምን እንስት ወይም ደግሞ ወንድም ከሆነ በጣም የከሳ
በቃ አለ አይደለ ከሰውነት ተራ ውጪ ወጣ ሰው አይነት ነው ኤክስፔክት ማድረገው ለምን ፊልሞች እንደዛ አድርገው ስለውብናል ብዙ ሰው ጋር ማህበረሰቡ ላይ የሚያለው ችግር ያ ነው እንደውም አንዴ በጣም የሚገርመኝ አንድ ወጣት በጣም ጎርማሳ ነው ሰውነቱ በጣም ጠንካራ ነው ስፖርተኛ እንደሆነ ያስተውቃል ቁመቱ ረጅም ነውና የመጀመሪያ አመት ሬዚደንት እንደነበርኩ ወረቀቱን አስቀመጠው እዛ ሳየው ደረጃ 4 የጨጓራ ካንሰር ወደ ሳምባ ይተዛመተ ይላል ታካሚውን አስገባቸው አልኩት በቃ እኔ ራሴ እሱ ነው ብለህ አልጠበቅኩም እሱ አልጠበቅኩም በቃ እስከዛሬ ሰርፕራይዝ ያደረገኛል ከዛ በኋላ ነው ካውሸስ መሆን የጀመርኩት የመጀመሪያ አመት ተማሪ ነኝ ፖስት ግራዲን ገና ይሄ ድረምረቀው እንደጀመርኩ ነው በቃ እኔ ጋር ያለው ፊገር ይሄ ልክ ማህበረሰባችን ላይ እንዳለው ነው የነበረው ኢምፕሬሽኑ ያ ኢምፕሬሽኑ ያ ነው ማህበረሰቡ ነው ያለኛ ከዛ ሲመጣ አይ እኔ እኮ ነኝ ዶክተር ታካሚ አለኝ አንተ ነህ እንዴት በጣም በተደጋጋሚ ጨጓራ ተብሎ የጨጓራ ህክምና እንደተደረገልን ነገርኝ ድንገት ሲመጣ አዲስ አበባ ጥቁር አንበሳ ከክፍለ ሀገር ነው የመጣው ሲቲ ወይም ደግሞ ኮምፒውተር ቶሞግራፊ ይሰራለታል የደረት ሲቲ ስካን ተሰርቶለት ደረጃ 4 የሆነ ለሱም ዱብዳ ነው ፊቱ ተጨንቋል እኔ በቃ እናቱን ወይ የሆነ ወንድሙን የሚያስገባ ነበር ይመስለኝ በጣም ገርሞኝ በቃ ለራሴ እስከማስብ ከዛ ሚንዋይል አንድ አመቱን እስከመጨረስ ድረስ ማየው የማጸን ካንሰር ቁጥር ወጣቱ በጣም ወጣት ልጆች በጣም በእድሜያቸው በ20 ውስጥ የሚገኙ በ30 መጻፉ እንደውም የኦልድ ኤጅ ይሏል ካንሰር ኢዝ ላይክ ዘ ዲዝ ኦፍ ኦልድ ኤጅ ይሏል ግን እኛ ጋር ያለው ኤፒዲሞሎጂ አይገናኝም እኛ ጋር ያለው ዲፊኒሽን ነው ይሄ ቆየት ያለው ዲፊኒሽን ነው ጥናት ሲደረግ አሁን እነሱ ራሱ ያስተካከሉት ነው ለምሳሌ አሁን አንጀት ካንሰር በፊት ከ50 አመት በላይ ያሉ ሰዎች ናቸው ኮሎኖስኮፒ ወይም ደግሞ የአንጀት ምርመራ ማድረግ ያለባቸው አሁን 40 አመት አረጉት ለምን ያሁን ወጣት በብዙ እንዳልነው ነው ምን በለው ምግብ የታሸገ ነው ኤክሰርሳይስ አናረግም ስኳር ደም ግፊቱ እየበዛ ነው ቴክኖሎጂ ቁጭ አርጎናል ኦቤዚቲ ውፍረቱን አሁን ከመጠን በላይ ያለው ውፍረት አሁን የምታዩትና በፊት የነበረው አንድ አይደለም ሶ አናኗራችን ይሄ አልኮል ላይ ያለን የሚጨሰው ሲጋራ የሚጨሰው ነገር ያን ብቻ አይደለም አሁን በጣም ይሄ ሺሻ የሚባለው አደንዛዥ እጽ የሚባለው ነገር ኮሚኒቲ ወጣቱ ስትረስ ገብቷል ለምሳሌ ካንገብ በላይ ካንሰርን በመታየውበት ጊዜ ሙሉ በሙሉ የሚለው ሲጋራ ማጨስ አልኮል መጠጣት እነኚህ ሴክሹዋል ቢሄቪየራቸው ሪስክ የሆኑ ሰዎች እንደዛ ነው የሚለው ሶ እነኚህ ነገሮች አሁን በማስ እየጨመሩ ስለመጡ ወጣቱ ላይ እየታየ ነው ማለት ነው እና ወዲያው በቃ ለጓደኞቼ ዙሪያዬን ላሉ ጓደኞቼ እባካችሁ ቤተሰቡላ መጥቼ የማህፀን በር ካንሰርና የጡት ካንሰር ምርመራ አድርጉ ማስተማር አይደለም ላይክ ጤና ባለሙያው ራሱ ችግሩ ምንድነው እንለፍፋለን እንጂ ራሳችን አና ምን ያክሎቻችን ሄደን የደም ምርመራ አርገና ካል ምን ያክሎቻችን ሄደን ኩላሊት ምርመራውን ኩላሊት ይባላል በጣም ብዙ ጊዜ እንደውም እንደዚህ መድረክ ሳገኝ ምናገረው ነገር የኩላሊት በሽታ ማለት አንድ ሰው በደም ምርመራ በ5 ደቂቃ ደም ምርመራ አድርጎ ቀጥታ ኬሚስትሪ ቴስት የሚባለው ኦርጋን ፋንክሽን ቴስት ሬናል ፋንክሽን ቴስት ይሰራል ሴረም ክሪያቲኑ ይታወቃል በቀላሉ የሚታወቅ ቀላል ምርመራ ነው እንደው አንዳንዴ ፊልሞቻችንን ማመስገን ካለብኝ እነ ግሩም ኤርሚያስ የሰሩት ፊልም እኮ ይሄ ሲኬዲ ላይ ክሮኒክ ኪድኒ ዲዚዝ ላይ የሰሩት ነገር ሬናል ፌለር ላይ የሰሩት ነገር አሁን ሰው ኩላሊት በሽታን ይፈራዋል ላምባ ነው የሚባለው ሰው ኩላሊት በሽታ አሁን ሲባል ይፈራልም ይደነግጣልም ለምን ዲፒክት የተደረገለት ያ መረጃ ጥሩ መረጃ ነው አሁን ደግሞ ያያየው ነው በጣም ብዙ ወጣቶች ያንግ የሚባሉ ወጣቶች በዚህ በሽታ ኩላሊታቸው ፌል ያደረገ ይታየን በትክክል ያንንም በመሆኑ ምክንያት ሰው አሁን ለኩላሊት በሽታ ያለው ግንዛቤ ጨምሯል ተደራጅነቱ በፊልም ሲሰራ ሰው በሚገባው በሚገነዘበው ደረጃ ሲሰራ እና ካንሰርንም አንዳንዴ እንደዛ ነው እመኛለሁ ለምን ሰው እንደዚህ ወጥቶ አንድ አርቲስት ነች የማቀውኛ ብዙ አርቲስቶች መተውልናል ኢቨን የአርቲስቶች ቤተሰቦች መተውልናል አስተምሩልን ወደፊት ወጣቹ እናስተምር ታዋቂው አርቲስት አንጀሊና ጆሊ እናቷ በጡት ካንሰር ነው የሞተችው ማህፀንም ካንሰር ነበረባት ኦቫሪያንም ይባል ይሄ እንቁሊጥ ነው የሚባለው እሱ ካንሰር ነበረባት እና እሱንም ያመጣው በቤተሰብ የሚዛመት ብራካ የሚባል ሙቴሽን ነበር ይሄ የዘረመል ለውጥ ነበር አንጀሊና ጆሊ መጀመሪያ ያደረገችው ነገር ወደ ሚዲያ ወጣ ይሄ ሙቴሽን ጡት ካንሰር የሚያመጣው የዚህ የዘረመል ለውጥ ውስጥ ተገኝቷል ደም ውስጥ ተገኝቷል ና ሙሉ ለሙሉ ቀዶ ጥገና አላደረገም ምንድነው የተደረገው እሱ አሁን ሙሉ ለሙሉ ሁለቱም ጡቶቿ ተቆርጠው ወጥተው በአርቲፊሻል እንዲተካ ነው የተደረገው ኦቫሪዮም እንደዛ ለምን የነሱ ጋር በጣም ሬር ይሄ ብራካ ሙቴሽን ካለ ደም ውስጥ ከ60-70% በላይ መቀየራለ የጡት ካንሰሩ ሊመጣ እንደሚችል እንደ ያን ብቻ ሳይሆን የእንቁሊጥ ካንሰሩ ሊመጣ እንደሚችል ታውቃለህ ጂኑ ማለት ነው ያ ይዘረመለውጡ ይታወቃል ማለት ነው
سو عندك تستمر ترى رجع إني أجا نفسواني مارنا I think زنبتش or زنبو زنبو عندي سيفو فانتون شو لا يكربا بس أنا هاد يا مسجّن قوته بقى مالت متى سوان دوم درجة النزين نوكم درجة نعم مستأتم يعلنوا إن النزين ما مسجّن يعلبن يا جنب وشناش السوام ستمتاون درجة دوم تروان لبرة مسوا متى بتين براون بزوجة يتجار بس بتم منجر تنش أشجعري ميارجو سووش بزابشي تاس يعرفو በሽታው ገዳይ ነው ተብሎ ሊታሰብ ይችላል ቀድሞ ቢመጣ በበሽታው ደረጃ ይሄ 0 1 2 ያለው ላይ ቢሆን ግን ይሄ ቀዶ ጥገናው ባግባቡ ተሰርቶ ጨረሩ ኬሞ ከተሰጠና ሆርሞናል ህክምናው ከተሰጠ ድነው ደግሞ ማህበረሰቡን የሚያስተምሩ ሰዎች ሆነው ይወጣሉ ያን ነው እኔ አመጣላችኋለሁ በደንብ በስነ ስርዓት ኢትዮጵያ ካንሰር ማህበረም እዚህ ጥቁር አንበሳ ትምህርት ቤት ላይ አለ አዳማ ላይ ዶክተር ቢኒያም እየሰራ ያለው ፕሮጀክት አለ እኛ ሐረር ላይ ሐረማ ዩኒቨርሲቲ ላይ ህይወት ፋና ሆስፒታል እየሰራ ነው ያለው ፕሮጀክት አለ ነውይዘሮ ሙሉን የመሰሉ በተለያየ ቋንቋ በአማርኛም በአፋኖሮሞም በተለያዩ ቋንቋ መጥተው ማስተማር የሚችሉ እንስቶች ጡት ካንሰርን ያሸነፉ እንስቶች አሉና እነሱ መጥተው እናንተ ጋር እንዲወያዩ ማህበረሰቡን እንዲያስተማሩ ማለት ይችላል ቆንጆ አንቶ ሐሳብ ነው ያነሳን ያለነው ዶክተር መቼም ስለ ካንሰር አንስተን ለማጠቃለያም ይሆነናል ስለ ህክምናው በሀገራችን ስላለው የህክምና ሁኔታ ካላነሳን ፕሮግራማችን ሁሉ ባዶ ነው የሚሆነው ምክንያቱም የኔን አጋጣሚ ልንገርህና አንድ የጡት ካንሰር ታካሚ ነበረች አይ ቲንክ ከሶስት አመት በፊት ምናምን ነገር ደረጃው የገፋ ደረጃ ነው እዚህ መጣ ራዲዮ ቴራፒ ያስፈልጋ የጨረር ህክምና ያስፈልጋት ነበር እንጠራሻለን ተብሎ ቀጠሮ ይሰጣታል ከዛ የተደወለላት አይ ቲንክ ከሁለት አመት በኋላ ይመስለኛል እና እሷ ኦሬዲ ከዛ ስትመጣ ራሱ 3 ወር በላይ እንደማትቆይ ይታወቃል ያለችበት ደረጃ ማለት ነው ይሄ እኔ ብቻ የሚያጋጥመኝ አይመስለኝም የአብዛኛው በተለይ የጨረር ህክምና ጋር በተያያዘ አብዛኞቹ የሚጠሩት ኦሬዲ ከሞቱ በኋላ ነው እና እስኪ ያለው የሀገራችን አቅም እንዴት ነው ከህክምናው ጋር በተያያዘ እንደመጨረሻ ሐሳብ እናስ አዎ ያው ዋናው ነገር እንደ ፖሊሲ ቀደም የተባለው ነገር አለና እንደ ፖሊሲ አሁን ካንሰር ይሄንን ማግኔት ያለበትን ቦታ ያገኘው በቅርብ አመታት ነው ብዬ ነው የማስበው በሽታው ብዙ ጊዜ ነበር አሁን ማህበረሰባችን ላይ ለምሳሌ ተናንትና ያዋራ ነው ነበር እኮ ድንገት ሞተ እና የሚባል ነገር አለ ምርመራ አድርጓል ወይ ያ ሰው በምን በሽታ ነው የሞተው እና ምን ልሆን ነገር አናቀ በሽታቸው ያልታወቁ most probably ካንሰር ነው ሊሆን ይችላል ሊሆን ይችላል ያልታወቀም ሊሆን ይችላል እንደዛ ልጅ እንዳለን አዎ ምርመራም እናረግበትም ካፓቢሊቲው አልነበረንም ወይ ብቃቱ አልነበረንም ለምሳሌ ከ10 አመት በፊት እነኚህ ሲቲ ስካን ኤምአርአይ ስካን ምን አሚባሉት እነኚህ ትልልቆቹ መመርመሪያ እንትኖች አልነበሩን በሽታው ግን እርግጠኛ ነኝ ይኖራል ካንኖኖራችን ዘይ ማንጻር ደግሞ አሁን አንኖራችንም ተቀይሯል ያም ያም ነገር ጨምሮታል ኢትዮጵያ ውስጥ 125 ሚሊዮን ህዝብ ነው ተብሎ ይታሰባል የካንሰር ህክምና ሐኪሞች እንኳን ቁጥርም ብናይ እርግጠኛ ነኝ 50 ምናምን ያለው ኢትዮጵያ ውስጥ ራሱ እስካሁን ያለው እንደዚሁ የህፃናት ደግሞ የካንሰር ሐኪሞች አሉ እነሱ ደግሞ ከ20 በታች ናቸው ቁጥራቸው አጠቃላይ እንደ ሀገር እንግዲህ ወይ 125 ሚሊዮን ማሰብ ያለብን ነገር እኛ 125 ሚሊዮንን ሐኪሙ ቁጥሩ ምን ያክል ነው ምን ያክልን ሰው ሰርቭ ማድረግ ይችላል ወይም ደግሞ ማዳን ይችላል ማከም ይችላል ሌላ ነገር ከዛ ውጪ የካንሰር ህክምና ቀደም እንዳልኩት ነው የቤተሰብ በሽታ ነው ሙሉ ቤተሰቡን በኢኮኖሚም በስነልቦናም በስነልቦናው ኢኮኖሚው ራሱ ኬሞቴራፒ ምን ነው መድኃኒት በጣም ውድ ነው ጨረር ህክምናው በጣም አስቸጋሪና ለሀገራችን እንደውም አንዳንዴ እንደውም ብለስድ ነን ወይም ደግሞ ተባርከናልም ልል ይችላል ለምን እኛ ሰብሳራ አፍሪካ ሰዎች ነን ያው ያለንበት እንደው የደሃ የሚባል ኢኮኖሚ ደረጃ ነው ያለነው መሳሪያው በጣም ውድ ነው አሁን አንዱ የጨረር ማሽን አንዱ ራዲዮቴራፒ ማሽን እስከ 6 ሚሊዮን ዶላር ነው የሚሸጠው አስቸጋሪ የሚያደርገው በ2014 ግን የጤና ሚኒስቴር የገዛው መሳሪያ አለ ኦልሞስት 6 ቦታዎች ላይ በመላው ኢትዮጵያ ከሰሜን ብንጀምር ለምሳሌ ጎንደር ላይ መቀሌ ላይ በደቡብ ደግሞ አዋሳ ላይ እንደዚሁ ደግሞ ሐረር ላይ እኛ ጋር ምስራቅ ላይ ማለት ነው እንደዚሁ አዲስ አበባ ላይ በጥቁር አንበሳና በቅዱስ ጳውሎስ እንዲሁም በምዕራብ ደግሞ ስንሄድ በጅማ አሁን ላይ ፋንክሽናል ሆኖ እየሰሩ ያሉት የጥቁር አንበሳ ሆስፒታል ጅማ ዩኒቨርሲቲ ሆስፒታልና ባህርማ ዩኒቨርሲቲ የዮፋና ሆስፒታል ናቸው ማለት ነው ሶስቱ ቢያንስ
የጨረር ሕክምና እየሰጡ ይገኛሉ። ነገር ግን ቀደም እንደተባለው እንደተገለጸው በዶክተር አበባ ወረፋው ምን ያክል ነው ብለን ስናስብ ማሰብ ያለብን 125 ሚሊዮን ማሽኖቹ መሰራዎቹ ምን ያክል ናቸው ነው። አንድ ታካሚ ይሄንን ጨረር ለማግኘት እንደውም አሁን ላይ ያለውን ቁጥር በጥቁር አንበሳ ብናይ most probably በመንግስት ከሆነ ሕክምናው ለምሳሌ የሚሰጥበት እስከ 2 አመት ደረጃ ሊሆን ይችላል። ይሄ ግን ኦንኮሎጂክ ኢመርጀንሲ ወይም ደግሞ ድንገተኛ ህክምና የሚያስፈልጋቸው ከሆነ እነሱን አያካትትም። እነሱ ወዲያው መታከም አለባቸው የሚባሉ ናቸው። እነሱ ራሱ ከመብዛታቸው የተነሳ አንዳንዴ አንድ ወር ሁለት ወር ሊወስድ ይችላል። በተለይ ኢመርጀንሲም ተብሎ ማለት ነው። ኢመርጀንሲም ተብሎ አንዳንዴ ማሰብ ያለብን ምንድነው ይሄ ኮቪድ የመጣ ጊዜ ስርዓቱን በጣም አዛብቶታል። በታካሚና ሐኪም እንኳን የማይገናኝበት ጊዜ ነበር። እኔ ነበርኩ ያኔ ሬዚደንት ሆኜም ነበርና ጤና ስርዓቱን በጣም አስተጓጉሎት ነበር። በጣም የማይረሳኝ ማለት ነው። ከዛ በኋላ ደግሞ ምንድነው ያለን የመሳሪያ ቁጥርና ይሄ ሶፍትዌሩ ትሪትመንት ፕላኒንግ ሶፍትዌሩ ለመስራት ራሱ አንድን ሰው ፕላን ለማድረግ ሁለት ቀን ሊፈጅ ይችላል። አንድን ሰው ለማከም ጨረሩን ለማከም ማለት ነው። እኛ ጋር ለምሳሌ መሳሪያው አለ፣ ሶፍትዌሩ ግን አንድ ነው። ወይ እኔ ከያዝኩት ወይ አንድ ሐኪም ከያዘው፣ እኔ ከያዝኩት ለምሳሌ ለሐኪም መስራት አይችልም ሶፍትዌሩ። ወይም ደግሞ ሜዲካል ፊዚስቱ ይሄ ዶዝ መጠኑን የሚያስተካክለው ልጅ ከያዘው እኔ በዛም መሳሪያ ላይ መስራት አልችልም። ለምንድን ነው ያየነበት? አሁን ጥቁር አንበሳ እንደውም 3 ትሪትመንት ፕላኒንግ ሶፍትዌር አላቸው። ጅማውን ከረንትሊ 2 አላቸው። ቢያንስ 2 ሰው እዛ ህክምና መሳሪያ ላይ መስራት ይችላል። እኛ ጋር ግን አንድ ነው ያለ። ለምሳሌ ሐኪሙ ቁጭ ብሎ ያንን ነገር የሚገርማችሁ መሳሪያው በጣም ዘመናዊ ከመሆኑ የተነሳ በሲቲ ስካን እየታየ ነው የሚታከመው። 3D ምንም አይነት ጨረር ሌላውን ሰውነት አካል እንዳይነካ የሚያደርግ መሳሪያ ነው። በጣም ኤክስፔንሲቭ፣ በጣም ምርጥ የሚባል ህክምና ለኢትዮጵያ ህክምና ስርዓት ትልቁን አስተዋጽኦ ያደረገ መሳሪያ ነው። እኛ ምን ኮራበት መሳሪያ ነው። ነገር ግን በእነኚህ ኮንስትራንቶች ምክንያት ለምሳሌ ሶፍትዌሮች የሉንም፣ መሳሪያው መብዛት ሲገባው አልበዛም። ተገዝተው ደግሞ ወደ ስራ መግባት ሲገባቸው አሁን 6 ሴንተሮች ወደ ስራ በአሁን ደረጃ መግባት ነበረባቸው። በቅርቡ most probably አዋሳና ጎንደር ይጀምራሉ። hopefully in the near future ደግሞ መቀሌ ወይ ቅዱስ ጳውሎስ የሚጀምሩ ይመስለኛል። ከዛ ውጪ ያሉት እነኚህ 3 መሳሪያዎች ናቸው። 3ቱ መሳሪያዎች ላለው ቀደም እንኳን ባል ነው በግሎባል ካንሰር ስተዲ መሰረት እንግዲህ ማሰብ ነው። ከ77000 ሰው በየአመቱ በካንሰር የሚያዝ ከሆነ ከዚህ ምን ያክሉ ሰው ጨረር ይፈልጋል፣ ምን ያክሉ ሰው ቶሎ ብሎ መታከም አለበት የሚለውን ማሰብ ነው። ኬሞቴራፒን በተመለከተ አሁን እንደውም ክልሎች ላይ የሚደረገው ምንድነው ሄልዝ ኢንሹራንስ የጤና መድን ካቨር እንዲደረግ ተደርጓል። ነገር ግን የጤና ኢንሹራንሱን ታካሚው የሚከፍለው 500 ብር ነው በአመት። አንዱ መድኃኒት እንኳን ለካንሰር ለመታከሚያ ኬሞቴራፒው በቀላሉ ብናየው 800 ብርና ከዛ በላይ ነው በውጪ ላይ የሚሸጠው ማለት ነው። መንግስት ግን ይሄንን ካቨር ያደርጋል። አንዴ ለአመት የሚገዛው መድኃኒት ባይ ዲፎልት በ3 ወር ውስጥ ሊያልቅ ይችላል በዛ በጤና መድን ካቨር ስለሚደረግ። አንዳንዴ እንደውም ችግሩ ምንድነው እንደ አፎርድ ማድረግ ወይ መግዛት የሚችሉ ሰዎች እንኳን መጥተው ጤና መድኑን ይጠቀሙብናልና በጣም እየተቸገርን ያለ ነው። ምንድነው መድኃኒቱ ቶሎ ያልቃል፣ ታካሚው ላላስፈላጊ እንግልት ይዳረጋል ማለት ነው። ውጪ ወጥቶ መድኃኒቱን እስከመግዛት ይሄ የኮንትሮባንድ መድኃኒት እስከመግዛት ድረስ ይደርሳል። ለምን መንግስት ያቀረበው የመድኃኒት መጠን በማነሱና ቶሎ በማለቁ ምክንያት ማለት ነው። ከዛ ውጪ ይሄ አሁን የጤና ባለሙያውን አንስተናል፣ መሳሪያዎቹን አንስተናል። ሳይኮሶሻል ሰፖርቱ ነው ደግሞ አሁን ደረጃው 4 እና ከዛ በላይ የሆነውን ሰው ደግሞ በስነ ልቦና በስነ አእምሮ ማከም አለብሽ። ህክምናው ኮምፕሬሄንሲቭ የሚያደርገው ያንን ነው። ያንን ለማከም ደግሞ ምን ያክሉ አሁን እኛ ምን እንለዋለን ሳይኮ ኦንኮሎጂ ነው የምንለው። ስነ ልቦናንና ኦንኮሎጂን ካንሰርን አንድ ላይ አድርገን ማስተማር። በዛ ላይ የተማሩ እንደው እስከማቆ ድረስ ምንም አይነት ስፔሻሊስት አላውቅም። ሳይኮ ኦንኮሎጂ ሳይካትሪክ ኢንቴንቱንና ኦንኮሎጂውን አጣምሮ የያዘ ሰው እኛ ምን አሁን ቀጥታ እንትን ምንለው በስነ ልቦና ወይም በስነ አእምሮ ስፔሻሊስቶች በእነሱ ያው ሊንክ ያደርግን። ለምሳሌ ዲፕረስድ ይሆናሉ፣ አልታከምም ሊሉ ይችላሉ። ካንሰር ታካሚዎች ይሄ መድኃኒት መውሰድ አልፈልግም ሊሉ ይችላሉ። ታክመው ድነው እንኳን ጭንቅላታቸው አይምሯቸው ላይፈቅድላቸው ይችላል። አንዳንዴ ይህንን ህክምና ግን ማድረግ የምንችለው ምንድነው በስነ ልቦና ህክምና ነው። ለዛ ነው እኛ አሁን ሳይኮሶሻል ሰፖርቱ ላይ ይሄ ቅድም እንዳልኳችሁ በቡናው በዳኑ ሰዎች እናንተን አሁን ነገ ይህንን ትምህርት ሊሰጡላችሁ የሚችሉ ሰዎች እንጋብዛለን። ሆፕፉሊ ከኢትዮጵያ ካንሰር ማህበር እንደዚሁም ብሪጅ ዘጋፕ ኢትዮጵያ ከዶክተር ቢኒያም እንዲሁም ከሀረርም እንደዚህ አምጥተን እነኚህ ሰዎች በምን አይነት ስነ ልቦናውን እንዳሸነፉት እችላለሁ መድኃኒቱ ተሰጥቷቸው እንኳን አልድንም የሚሉ እንስቶች ያጋጥሟቸዋል ወይም ደግሞ ወንዶች ያጋጥሟቸዋል። ያንን ስነ ልቦና ማከም ደግሞ የሚያስፈልግበት የሆነ ራሱን የቻለ መንገድ አለ። ያንን አመቻችተናል ብዬ አላስብም ካለው ስፔሻሊስቶች የቁጥር አንጻር ወይም ደግሞ በዚህ ትምህርት በተማሩ ሰዎች እጥረት አንጻር
ይሄን ያክል ረርተናል ብዬ አላስብም እውነት ለመናገር ገና የካንሰር ህክምናውም ገና ተደራሽነቱ ገና ነው ብዬ ነው ማስበው በጣም ብዙ ቦታዎች አሉ ይሄን አልክ እንጂ እንደው ህክምናው ይቅርና በሚዲያ ደረጃ አሁን እንደምንለው እንደው ይሄ የመንግስት ማስ ሚዲያ ይሄ ሚኒስትሪ ሚዲያው ሲሄን አርጎ የሌሎችን ያህል የስፖርቱን ያህል የተለያዩ ነገሩን ያህል እንደው ይሄንስ መች ይሰጣል እንደው ይሄንንም ያ እሱ ላይ የሚያሳዝን ነገር ነው አሁን እንዳልከው ቀድም ጠይቄ ነበር 40 ስልህ ለአምስት አመት ለምልታ ለሁለት አመት ለሶስት አመት ይያልክ ነው ከፋፍ ላይ ነገርከን ሰርቫይቫል እንትናቸውንና አትሊስት አንድ ሰው በዚያ ስቴጅ ላይ ከደረገው ጉዳይ ሊያስፈልገዋል ማለት ነው በየአመቱ አንድ ሰው እና በዛ ደረጃ እንግዲህ በአገር ደረጃ እንኳን በዚህ ከለለ በጣም የለም ማለት ነው ብቻ አሁን የምትለውን ይሄን ቴራፒ ቴራፒ ትልቁ ነገር እንደውም እዛ ላይ ነው እኔ ከምንም በላይ እነዚያን ሰዎች እንዲኖሩ ማድረግ ነገን እንዲያዩ ማድረግ ተስፋ እንዲያረጉ ማድረግ እኔ ከምንም በላይ የህክምናው አንድ ትልቁ ፓርትም እሱ ተደርጎ መወሰድ ያለበት ይመስለኛል ይሄን ጋር ወጪ የማይጠይቅ በቃ ዊሊንግነስ እዚ ልክ አንተ ለኛ እንዳረከው ሁሉ ፈቃደኝነትና ሰው መሆንን የሚጠይቅ ነውና ዕውቀቱ ያው ለምንድነው አሁን ያልካቸው ነገሮች ሌላ ሜዲካል እንትኑ ህክምናው ባለሙያዎች እየሰለጠኑ እነዚህ ሳይኪያትሪውና ሳይኮሎጂው ይሄንና ምኑ ነው የከበደ ለምንድነው ትምርቱ ስለሌለ ነው ወይስ ምንድነው እንደው ይሄንን ግልጽ ባለሙያውን ግልጹ መነጋገር አለብን ያው በኢትዮጵያ ትምርት ስርዓት መሰረት ያው ጤና ባለሙያው ቁጥሩ ትንሽ ነው በተለይ በስፔሻሊስትና ሰብስፔሻሊስት ደረጃ በመናወራበት ጊዜ እንጃ የስነ አምሮም ራሱ ከመቶ በላይ የሚሆነ አይመስለኝም እርግጠኛ ባልሆንም ቁጥሩ ላይ ሳይካትሪስት መነላቸው ሰዎች ቁጥራቸው ያን ብቻ ሳይሆን ደግሞ አሁን ደግሞ እኛ ሳይኮ ኦንኮሎጂ ብለን ደግሞ በሰብ ስፔሻሊቲ ሌቭል ደግሞ የተማሩትን ስናስበው ምንም ሊሆን ይችላል ሊትራሊ እስከማቀው ደረጃ ማለት ነው ያኔ የሆነበት ምክንያት ምንድነው የትምርት ስርዓቱና የህክምና ስርዓቱ አብሮ ባለመሄዱ ነው እኛ ራሱ በገባንበት ጊዜ ጥሩ መረጃ ኖሮን አልነበረም የገባ ነው አሁን እኛንን ተደራሽነቱን እኮ መተን most probably የዛሬ 2 አመት 3 አመት እንደዚህ አይነት መረኮችም የሉም ለካንሰር ህክምና ሰው ያወራ ያለው ስለ ኮሌራ የተላላፊ ስለሆኑ በሽታዎች ነው ስለ ቲቪ ነው ሁሌ ሲወራለት የነበረው ስለ ወባ ነው አሁን ግን እነኛን በሽታዎች በልጦ ቁጡ እየጨመረ በየቦታው የሚነገረው ስለ ደም ግፊት ስለ ስኳር ስለ ካንሰር መወያየትና ዲስከስ ማድረግ ያለብን ራሱ የበሽታው ቁጥር መጨመሩ በራሱ ነው ስለሆነ እነኚህ መድኃኒቶች ምናምንኮ ከብደውን ብቻ አይደለም አሁንኛ የምናረገው ምንድነው ይሄ ሶሻል ሚዲያውን ፕላትፎርም በመጠቀም እርዳታ ከውጪ ለመጠቀም ሊንክድኢን ፔጆች በመክፈት ሃኪም ፔጆች በመክፈት ለምሳሌ እኔ ቀላሉ ነገር ልንገራችሁ የአንጀት ካንሰር ታካሚዎች ይሄ ኮሎስቶሚ ባግ የሚባል አለ አንጀቱ ሙሉ ለሙሉ ቱቦ በፊንጢጣ በኩል የሚወጣው ቱቦ ካንሰሩ ስለሚያስቸግረው ሆዳቸው ላይ ይደረግና ቱቦ በዛ እንዲጸዳዱ ነው የሚደረገው ያንን ለማድረግ ግን ላዩ ላይ ሰገራውን ሊቆጣጠርላቸው የሚችል ስፊንክተር ያለው ኮሎስቶሚ ባግ እዚህ ጋር ሆዳቸው ላይ ሊቀበር ይቀበል በጣም የሆነ ጊዜ ታካሚዎች ምንድነው የሚያደርጉት የነበረው ፌስታል ላስቲክ አርገው ለያው ላይ በገመድ ያሰሩ መጡ በጣም አዘንኩ በቃ በጣም ነበር ያስጨነቀኛ ነገር ለምን እየሄዱ መንገድ ላይ ያሰገራ ያለምንም ሊወጣ ይችላል ወደ ፌስታል ሰዎች ላይ ቀርቧቸው ይችላሉ በጣም ወጣት ልጆች አሉ ማቃቸው 21 አመት 22 አመት ዩኒቨርሲቲ ኮሌጅ የሚማሩ ልጆች አሉ እንደዚህ የሚጠቀሙ ሶ ማድረግ የነበረብኝ ነገር ሐኪም ገጽ ላይ ባካቹ እርዱኝ በቃ እኔ ሐኪም ነኝ ይሄ መስ እንትን ልገዛ አልችልም አሜሪካ ድረስ ላስመጣ አልችልም አሜሪካ ያላችሁ ሰዎች እርዱኝ እና የሚገርመኝ 17ኛ ክፍል 8ኛ ክፍል የሚያቀኝ አስተማሪ ኬሚስትሪ ቲቸር የነበረ ሰው ግለሰብ እሱ ላከልኝ በጣም በሚገርም ሁኔታ ኮሎስቶሚ ባጎቹን ላከልኝ አሁን እንደውም በህይወት ፋና ካንሰር ሴንተር ማዕከል ውስጥ እየሰጠን እንገኛለን የሆነ ጊዜም እንደዚሁ ለኢትዮጵያ ካንሰር ማህበርም እንደዚሁ መስጠት የሚችሉ ሰዎች እንደውም ታካሚው ካረፈ በኋላ ያን የተረፈውን እንትን ለመስጠት ፈልገው እንደ ከነሱ ጋር እንዳገናኘዋቸው አቃሉ ሶ እኛ የምንጠቀመው ባለችን ጊዜ ሶሻል ሚዲያ ፕላትፎርሙን በዛው ማኒፑሌት ያደርገው ነው ያው ምን እንገናኝበት እርዳታ ምን ጠይቅበት ሰዎችን ልረዳበት ምን ይችላልበት መንገድ ማመቻቸት እንደ መንግስት ግን እንደተባለው በፖሊሲ ደረጃ ተቀርጾ ሚኒስትሪ ሚዲያው በተለይ አሁን ሚኒስትሪ ሚዲያው ጤና ላይ በደንብ ሰርቶበታል ብዬ አላስብም በቃ ጤና ላይ ምንም የተሰራም ነገር የለም እንደውም ቴሌቪዥን ሬዲዮ ፕሮግራሞች እነሱ ጋር በትሄዱ እኮ ቀኑን ሙሉ ስለ ጤና ብቻ የሚያወሩ ሬዲዮዎች አሉ ጧት ተነስተው ምን መደረግ እንዳለበት ምን ሰው ማድረግ እንዳለበት ጤና ማለት ምን ማለት ነው ለምሳሌ የድባቴ ችግር አሁን በየሁላችን ላይ እኮ እየመጣ ነው because of the social media ጧት መነሳት ይከብደናል ማታ አምሽተን እንተኛለን ልጆቻችንን እስቲ እናያቸው ፊልም ያያሉ ቲክቶክ ያያሉ ዩቲዩብ ያያሉ ጧት መነሳት ያቀጣቸዋል ቀላሉ ነገር ግን ጧት ተነስተው ላይት እንኳን ማየት ይሄ የብርሃን ህክምና እንኳን ማድረግ እንኳን ፎቶቴራፒውን እንኳን ማድረግ እንኳን እንዲችሉ ያስተማርናቸው አይደለም ትልዱ በጣም እየተጎዳ ነው ያለው ሶ ይሄንን ተደራሽ ለማድረግ እንደዚህ አይነት ፕሮግራሞች ራሳቸውን ይቻሉ መጻፎች እኛም በመጻፍ ደረጃ በትልልቅ ደረጃ ደርሰናል ብያላስብም ግን
تمام ሌላዊቅ ካንሰርን በተመለከተ ጥያቄ ቢኖራቸው ማለት የሚፈልጉት ነገር ቢኖር ማዋየት የሚፈልጉት ነገር ቢኖር እንዲነሳላቸው የሚፈልጓቸው ነጥቦች ቢኖሩ እንደዚህ እንዳንተ እንግዶች አንተን ጨምሮ ድጋሚ መጋበዛችን አይቀርም እየጠራን እንድንወያይ ቀደም እንዳልነው ደግሞ በተጨማሪ የካንሰር ታካሚዎችንም ያመጣን ያሉበትን ሁኔታ ለሌሎቹ ልምዳቸውን እንዲያካፍሉ ብናደርግ ትልቅ ነገር ይመስለኛል ስለዚህ የዛሬው ፕሮግራማችን እንደ ጅማሬ አድርገን እንወሰደው ምክንያቱም በዚህ ጊዜ ብቻ ቅብብ አድርገን መጨረስ አንችልም ስለዚህ ለዛሬ እዚህ እንጨርስና ተመልካቾች አስተያየት የሚኖራቸው ከሆነ ከስር በመናስቀመጣው ስልክ ቁጥር ላይ ጥያቄዎቻቸውን ማንሳት ይችላሉ እንግዲህ ዶክተር ሚኪ ጥሪያችንን አክብረ ስለ ካንሰርና ተያያዥ ጉዳዮች ላይ እንደዚህ ሰፊ ቆይታ እንድናደርግ ስለመጣህልን ከልብ እናመሰግናለን በቀጣይም ከተመልካቾች በሚነሱ ጥያቄዎች መሰረት አስተያየቶች መሰረት በድጋሚ እንደምንጋብዝህ ተስፋ አደርጋለሁ እንደምትመጣልን ተስፋ አደርጋለሁ እንግዲህ ተመልካቾች የዛሬው ፕሮግራማችን ይሄንን ይመስል ነበር የሚኖሩ ጥያቄዎችን ከስል በመናስቀምጣው ስልክ ቁጥር ወደኛ ልታደርሱት ትችላላችሁ እናመሰግናለን